በትግራይ ክልል ወጅራት ወረዳ የአዲ ቆሄ ከተማና አካባቢዋ ነዋሪዎች ወረዳ የመሆን ጥያቄ ይመለስልን በማለት በዛሬው ዕለት ሰልፍ ወጡ። ነዋሪዎቹ ለሶስት ወራት ያቀረቡት ጥያቄ ስላልተመለሰ ለሁለተኛ ጊዜ ሰልፍ መውጣታቸውን ለአሜሪካ ድምጽ ገልጸዋል። ሙልጌታ ጽብሃ ዘገባል ኮልናል። በትግራይ ክልል የወረዳ አስተዳደር መዋቅር እንደገና በማደራጀት 55 የነበሩ የክልሉ ወረዳዎችና ከተሞች ወደ 94 አድገዋል። ከነዚህ አዳዲስ የተደራጁ ወረዳዎች አንዱ የወጅራት ወረዳ ነው። የወረዳው ማከል በወረዳው ምክር ቤት ባህር ጸባ ከተማ እንድትሆን ቢወስንም የአድቀይህና አካባቢያ ነዋሪዎች ግን ሄደቱ ትክክል አይደለም በማለት ተቃውሞታል። በዛሬው ዕለት የአድቀይህ ከተማ ነዋሪዎች የወረዳ ማከል መሆን የሚገባን እኛ ነበርን፣ ማከሉ ካልተሰጠን ደግሞ አዲስ ወረዳ ሊደራጅልን ይገባል በማለት ሰልፍ መውጣታቸው የከተማው ነዋሪ አቶ ኃይለም ፍጹም ተናግሯል። አራት ቀበሌዎች ነው የነበሩት። እዛ ወረዳ ይገባናል፣ እኛ ወረዳ ይገባናል፣ የከተማው ያኔ መስራቾች ነንም ያለ ይገባናል፣ ወረዳ ይገባናል የሚል ነበረ። መፈክሮቹ ግራገሮ የአደማውያን መስራች ያለ ሌላ ወረዳ ተሰካ አይችልም የሚል ነበር። መስመራችን የወያኔ መስመር ነው፣ ለፍትህ የታገሉ ፍትህ ማግኘት አለባቸው የሚልም ነበረ። ብዙ ነው፣ ፍትህ ምንም አላለንም። እስካሁን 8 ጊዜ ወደ ክልል ሄደናል፣ መቀሌ ማለት ነው። በጣም ብዙ ተሰቃይተናል። እኛ ወረዳ የለንም፣ መንግስት የለን፣ ዘዋ የለንም። እነኚህ አይመሩንም እና የሚመራን አካል ወይም ወደምንመራበት ቦታ ልቀቅን እያል ነው። እኛም ሰልፍ ወጣንና እስካሁን ምንም ፍቺ አልተሰጠን። በአሁኑ ጊዜ አካባቢው በደቡብ ምስራቃዊ ዞን እየተዳደረ የሚገኝ ሲሆን አስተዳደራቸውም ወደ ደቡብ ትግራይ ዞን እንዲሆን ጥያቄያቸው መሆኑም ገልጸዋል። ሌላው የከተማዋ ነዋሪ አቶ ንጉሳ አብርሃ በበኩላቸውም ለሶስት ወራት የሚያክል በተወካዮቻቸውን አድርገው ያቀረቡት ጥያቄ ስላልተመለሰ ለሁለተኛ ጊዜ ሰልፍ መውጣታቸውን ተናግሯል። ጥያቄው ወረዳ ይሰጠን ነው ህዝቡን የጠየቀው ማለት ነው። እንደገና ደግሞ ዘዋ ይቀየርልን፣ ደቡብ ምብራቅ ትግራይ መፍትሄ ስላላገኘንበት ወደ ደቡብ ትግራይ ነው የሚተዳደሩ የሚል ነው ጥያቄው። ሶስት ወር ምናምን ያለን የጠየቅ ነው እና እስካሁን ምንም መልስ ስላላገኘን ሰላማዊ ሰልፍ ወጥተናል ማለት ነው። ለሁለተኛ ጊዜ ነው። ከዚህ በፊት ምንም አይነት ረብሻ ምናምን አልነበረው፣ ሰላም በሆነ ነው ያለፈው። የዛሬው ደግሞ ከአራት ሰዓት እስከ አምስት ሰዓት ያህል መንገድ ተዘግቶ ነበር በህዝብ ማለት ነው። ከዛ ሰላም በሆነ ከዛ ተለያይተን አሁን ተቀጥቷል። የሚያቀርቡት ጥያቄ እስኪመለስ ጥያቄያቸውን እንደሚቀጥሉ አቶ ንጉስ አስታውቀዋል። በአሁኑ በክልሉ ኮሮና በተስፋፋበት ጊዜ ለምን ሰልፍ ወጣችሁ የሚል ጥያቄ ለአቶ ንጉስ አቅርቤያለሁ። ኮሮና በጣም መጥፎ ህመም ነው እና ከዛ በላይ ነው ያመብን። ከዛ አጠናል ፍትህ ስላጣን ከኮሮና በላይ ስለሆነብን ነው የወጣ ነው። ከወረዳው ይሁን ከዞኑ አስተዳደር ምላሽ ለማግኘት በተደጋጋሚ ያደረግኩት ጥረት አልተሳካም። የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በክልሉ ምክር ቤት ቀርቦ በክልሉ ወረዳዎች እንደ አዲስ እንዲደራጁ በተደረገው ስራ ህዝብ በቅርብ አገልግሎት እንዲያገኝ ማገዙ ገልጸው ነበር። እንዲሁም የወረዳ ማዕከል መሆን አለብን በማለት አንዳንድ ቀበሌዎች እያደረጉት ያሉት እንቅስቃሴ ተቀባይነት የለውም፣ የወረዳ ማዕከል በወረዳው ምክር ቤት እንጂ በማንም አካል አይወሰንም ሲሉ ገልጸው ነበር። መንገድ በመዝጋት ይሁን ሌሎች አካሄድ በመጠቀም የሚደረገው ስራ ትክክል አይደለም በማለት ምክትል ርዕሰ መስተዳድሩ ተችተው ነበር።